ምዕራፍ ሁለት ጉዞ በየዓመቱ በሺዎች የሚቆጠሩ ሰዎች ወደ ካናዳ ይመጣሉ አሪና ሳራን ተዋውቋቸው ኖሯቸውን ወደሚያደርጉባት ካናዳ ለመድረስ በቅርብ መንገድ ላይ ናቸው የመኖሪያ ስፍራ መቀየራቸው በሕይወታቸው ላይ ምን ዓይነት ለውጥ ያመጣል ብለው እንደሚያስቡ ተጠይቀው ነበር እያንዳንዳቸው በካናዳ የሚኖራቸውን ሕይወት በሚመለከት ተስፋና ስጋታቸውን አጋርተዋል አሪ 24 ዓመቱ ነው ትምህርቱን ሳያጠናቅቅ ነው አገሩን ለቆ የወጣው ላለፉት ሦስት ዓመታትም በራሱ ከትውልድ አገሩ ውጪ እንደ ስደተኛ ሲኖር ቆይቷል በካናዳ እንዲኖር ወይም ዳግም እንዲሰፍር ወይም ሪሴትልመንት ተቀባይነት ሲያገኝ ተከታዩን ዝርዝር አዘጋጀ ተስፋ ያደረገው የእንግሊዝኛ ወይም የፈረንሳይኛ ቋንቋ ችሎታውን ማሻሻል ደህንነትና ሰላም ባለበት ቦታ መኖር ትምህርቱን መቀጠልና ራሱን ማኖር የሚያስችለው ሥራ ማግኘት ስጋቱ ካናዳ ውስጥ ብቻውን መሆን ረጅሙንና ቀዝቃዛውን የክረምት ወር ማሳለፍ ከዚህ ቀደም የተማረው ትምህርት በካናዳ ተቀባይነት የማይኖረው መሆኑንና ገና መጀመር ያለበት መሆኑ ሳራ 45 ዓመቷ ነው የህይወት አጋሯ በሞት ተለይቷታል ላለፉት 15 ዓመታት በስደተኛ መጠለያ ነው የኖረችው መደበኛ ትምህርትም አልተከታተለችም ወደ ካናዳ ለኑሮ የመጣችው ከሁለት ልጆቿ ጋር ነው ሳራም በበኩሏ በካናዳ በሚኖራት ህይወት ዙሪያ ተስፋና ስጋቶች አሏት በካናዳ ኑሮዋን እንድታደርግ ወይም ዳግም እንድትሰፍር ተቀባይነትን ስታገኝ ተከታዩን ዝርዝር አዘጋጀች ተስፋ ያደረገችው ለእርሷና ለልጆቿ የተሻለ ነገ እንደሚኖር በሰላማዊ ስፍራ መኖር በምትገባበት ማህበረሰብ ውስጥ ተቀባይነት ማግኘትና ጓደኞች ማፍራት ስጋቶቿ በእንግሊዘኛና ፈረንሳይኛ ቋንቋ መግባባት አስቸጋሪ ሊሆንባት መቻሉ ከትውልድ አገሯና ከዘመዶቿ በእጅጉ መራቋ ልጆቿን በአዲስ ባህል ውስጥ ማሳደጉ ኑሮዋን በካናዳ ስለማድረግ የተቀላቀለ ስሜት መኖሩ መደበኛ ነው ከሰፈራ ፕሮግራም ውጪ መደበኛ ኑሯቸውን በቋሚነት በካናዳ ያደረጉ ስደተኞች በሙሉ ካናዳ ከመድረሳቸው በፊት በካናዳ ለሚኖራቸው ህይወት ለመዘጋጀት የኦንላይን እንዲሁም ነፃ የግለሰብ እርዳታ አገልግሎት የማግኘት እድላላቸው ወደ ካናዳ ለኑሮ ስትመጡ ተስፋና ስጋታችሁ ምንድን ነው